ኦነግ ማለት ለኦሮሞ ህዝብ የሚታገል ለጭቁን ህዝቦች የሚፋለም ኦነግ ማለት ከጀነራል ታደሰ ብሩ የተረከብነው የነጻነታችን መንገድ አቅጣጫ መሪ ነው ኦነግ ማለት እኔ ሞቼ ፍትህ ይስፈን ይላል ወገኖቼ ኦነግ ማለት ቃል ኪዳን አለው እንዲህ ብሎ በደሙ የጻፈው ኦሮሚያ ያባቴ ሀገር ነጻነትሽ እስኪከበር ግንባሬ ለጥይት ስጋዬ ላፈር ኦነግ ማለት ቃል ኪዳኑን ያከበረ ለሆዱ ያላደረ ኦነግ ማለት ኦሮሚያ የሚለው የአማርኛው ፍቺ ቦሌ ላይ ሲተረጎም ኢትዮጵያ ማለት ነው ይሄንን አቅ እያወቁ በመደበቅ ስሙን ሲያጠፉ ሲያጠለሹ ኦነግ አሸባሪው ሀገር አፍራሹ ብለው ጠሩት የናጡት ነካሹ ያ ረቢ ወርቅ ላበደረ ድንጋይ ነው ወይ ምላሹ የጉዲፈቻ ባህል አክባሪ የጉዲፈቻ ባህል ፈጣሪ ሁሉን አክባሪ የገዳን ስርዓት መስራችና አራማጅ ሸም አይደለም እንዴ በአሸባሪነት መፈረጅ ጦር አይሆንም እንዴ መንከስ ያጎረሰልጅ በቀል የፈጣሪ መሆኑን ያውቃል ያባገዳ ልጅ ያባብያ ልጅ በይቅርታ ያምናል ኦነግ መደመር ይወዳል አገር አንድነት ማካፈል ባህሉ ነው በገዳ ስርዓት ማባዛት ዓላማው ነው ኦሮሞማነትን መቀነስ ይችላል በባዶ እጁ ታግሎ በባዶ እግሩ ሮጦ የኦሮሞንና የኢትዮጵያን ጠላት በሚሰሙት ቋንቋ እስቲ እንንገራቸው ሰምተው ከተረዱን እውነቱ ከገባቸው ዜግነት ይቀየራል ከሀገር ስንወጣ ዜግነት እንሰጣለን ወደ ሀገር ለመጣ ዜግነት ይቀየራል ከሀገር ስንወጣ ዜግነት እንሰጣለን ወደ ኢትዮጵያ ለመጣ ኦሮሞን